ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ዋላችኋል? ዛሬም በልዩ ልዩ መረጃዎች ተከስተናል። ከኛ ጋር ቆዩ። መረጃዎቹን የማካፍላችሁ ሃናን ጣሃኒ፣ ተከታተሉን። ከሱሉልታ መንደር የተገኘችው የድንቅ ፈጠራ ስራ ባለቤት አፍራን ተዋወቋት። አፍራህ ሁሴን ትባላለች። የ18 ዓመት ወጣት እንስት ስትሆን በአሁን ሰዓት ለኮሮና በሽታ መፍትሄ ሊያመጡ ይችላሉ ተብለው የስቴም ፓወር ፕሮግራም ትምህርታቸውን እየተከታተሉ ካሉ ተማሪዎች ውስጥ አንዷ ናት። ለኮሮና በሽታ መፍትሄ ሊሆን ከሚችሉት ፈጠራዎች አንዱ የሆነውን አይሲዩ የተባለውን ዶክተሮችን ሊረዳ የሚችል ሲስተም እየሰራች ብርቅዬ እንስት ነች። ይህ ስራዋ በአንድሮይድ ላይ የሚጫን ሶፍትዌር ሲሆን ይህም የሚያገለግለው የታካሚዎች የደማቸው ኦክሲጅን ከ93% በታች ሲወርድ አላርም በማድረግ ለዶክተሮቹ ምልክት ይሰጣል። ይህ ደግሞ የሚረዳው ዶክተሮቹ በቶሎ ቦታው ላይ በመድረስ ችግሩን እንዲቆጣጠሩት የሚያስችል ድንቅ ፈጠራ ስራዋ ነው። በሌላ በኩል ደግሞ ይህ አፕ በአውቶማቲክ ቬንቲሌሽን አማካኝነት ለታማሚው የሚያስፈልገውን የፕሬዠር መጠን ለታማሚው እንዲሰጥ የሚያስችል ነው። ማሻ አላህ ጀግና። አላህ ሰላምና ጤናና እውቀትሽን ይጨምርልሽ። ሼር በማድረግ ይህችን ብርቅዬ እህታችንን እናበረታታት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታላቁ ዓሊም ዶክተር አብዱል ሻኩር ቢን መሐመድ አማን አልአሩሲ ትናንት በመካ ውስጥ አርፈዋል። በዛሬው ዕለት ደግሞ በአየር ጤና መስጂድ ሰላተል ጋይብ ተሰግዷል። በዚህ ዘመን ከኢትዮጵያ በጣም ታዋቂ ዓሊሞች መካከል አንዱ የሆኑት ከአፍሪካ ዜጎች በሸሪዓ ትምህርት የዶክተርነት ዲግሪ ያገኙ የመጀመሪያው ምሁር ነበሩ። በነ ሼክ ኢብኑ ባዝ ዘንድ ከፍተኛ ክብር የተቸራቸው የቅርብ ወዳጅም ነበሩ። ከ20 ዓመታት በላይ በኡመል ቁራ ዩኒቨርሲቲ ያስተማሩ፣ በሐራም አልመኪ ኢንስቲትዩትም ያገለገሉ ሲሆን ጥናታዊ የመመረቂያ ጽሁፎችንም በበላይነት ይቆጣጠሩ ነበር። በታላቁ መስጂድ አልሐረም ላይ ፈትዋ እንዲሰጡ ከተፈቀደላቸው ጥቂት ሰዎች ውስጥም አንዱ ነበሩ። አላህ ይዘንላቸው፣ ማረፊያቸውንም ጀነት ያርግልን። ተጨማሪ መርዶ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢልሃን በጣም አዝናለች። ትውልደ ሶማሊቷ አሜሪካ ሲናተር ኢላን ኦማር ወላጅ አባታቸውን በአዲሱ በሽታ በኮሮና ቫይረስ ምክንያት በሞት መለየታቸው የሚታወቅ ነው። የአሜሪካ ስቴትን በመወከል የሚኒሶታ ግዛትን በመወከል በህዝብ አንደራሴነት በማገልገል ላይ የምትገኘው ምርጥ ሶማሊያዊቷ የ39 ዓመቷ ኢላን ኦማር እንደተናገረችው ወላጅ አባቴ ኑር ኦማር መሐመድን ከኮሮና ጋር በተያያዘ ስሰናበተው በጥልቅ ሐዘን ነው። ወላጅ አባቴ ለእኔ ምን አይነት ተወዳጅ ሰው እንደነበር ለመግለጽ ቃላት ያጥረኛል ብላለች። አላህ ጀነተል ፊርዶስን ይወፍቃቸው። ተጨማሪ በሆነ መረጃም ዜና ግብጽ። ግብጽ የሀገሪቱ የሚዲያ አውታሮች ስለ ህዳሴ ግድብ ግንባታ እንዳይዘግቡ እገዳ ጣለች። ሸዋል 28/1941 ሂጅሪ። የግብጽ የመገናኛ ብዙሃን ምክር ቤት የሀገሪቱ የሚዲያ አውታሮች ስለ ታላቁ የህዳሴ ግድብ ግንባታ፣ ስለ ኮሮና ቫይረስ በሊቢያና በሲና በረሃ ከታጣቂዎች ጋር ስላለው ግጭት እንዳይዘግቡ እገዳ ጣለም። ምክር ቤቱ የሚዲያ አውታሮች በሀገሪቱ ባለስልጣናት የሚወጡ መግለጫዎችን ብቻ እንዲጠቀሙም አስጠንቅቋል። ከዚህ ጋር ተያይዞም የሚዲያ አውታሮቹ ስለ ህዳሴው ግድብም ሆነ ክልከላ በተጣለባቸው ጉዳዮች ላይ ማወያየትም ሆነ ዘገባ መስራት አይችሉም ነው የተባለው። ይህን ተላልፈው በሚገኙ አካላት ላይም እርምጃ ይወሰዳል ነው ያለው ምክር ቤቱ ባወጣው መግለጫ። በተጨማሪም የህትመት ሚዲያዎች ክልከላ በተጣለባቸው ጉዳዮች ላይ መስራት የፈለጉትን ዘገባ ከማሳተማቸው በፊት ለሚመለከተው የመንግስት አካል ማስገምገምና ፈቃድ ማግኘት አለባቸውም ነው የተባለው። የወጣውን ክልከላ ተከትሎም በርካታ የሀገሬው ዜጎች ተቃውሟቸውን እያሰሙ ሲሆን በተለይም በማህበራዊ ትስስር ገጾች ድርጊቱን
መረጃን ከዜጎች ለመደበቅ ያለመና ነጻነትን የሚጋፋና በሚል ተችተውታል። ምክር ቤቱ አሁን ላይ ሀገሪቱን ደህንነቷን ለማስጠበቅና ለማረጋገጥ ጠንካራና የተቀዳጀ ጥረት እንደሚጠይቅ አደገኛና ውስብስብ ሁኔታ ውስጥ መሆኗን በመግለጫው አመላክቷል። ምንጭ ሚድል ኢስት ነው። ተጨማሪ በሆነ መረጃም ዜና ኳታር። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቋሚ ኮሚቴ UNHCR ለየመን ስደተኞች የሚውል 2 ሚሊዮን ዶላር ድጋፍ ከኳታር የበጎ አድራጎት ድርጅት ማግኘቱን አስታወቀም። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ከኳታር በጎ አድራጎት ድርጅት 2 ሚሊዮን ዶላር በጥሬ ገንዘብ ድጋፍ ማግኘቱን አሳውቋል። ይህም በየመን ለረሃብና ችግር ተጋላጭ የሆኑ ቤተሰቦችን ለመደገፍ ይውላል ነው የተባለው። አሁን ላይ እንደ UNHCR እይታ ከአምስቱ የየመን ቤተሰቦች መካከል 4ቱ የሰብአዊ እርዳታ እንደሚያስፈልጋቸው አሳስቧል። ይህ ከመሆኑ አንጻር የገንዘብ ድጋፍ መርሃ ግብር እንደ መጠለያ፣ ምግብና የጤና እንክብካቤ ላሉ በጣም አስፈላጊ ለሆኑ የህይወት አድን ድጋፍ ስራ ላይ ይውላል ነው የተባለው። ድርጅቱ በመግለጫው በየመን ባለው የሰብአዊ እልቂት ምክንያት በሚሊዮን የሚቆጠሩ ሰዎች ከአስከፊው ግጭት ለማምለጥ ሲሉ ከቤታቸው እየሸሹ ባሉበት ወቅት የመጣ የገንዘብ ድጋፍ ነው ሲሉ ለጋሹን አመስግነዋል። ከኮሮና ቫይረስ ወረርሽኝ ጋር ተዳምሮ ድርጅቱን የገጠመው የገንዘብ እጥረት በመኖሩም በሀገሪቱ የሚካሄዱትን እጅግ አስፈላጊ የሆኑ የሰብአዊ እርዳታ መርሃ ግብሮችን እንዳያስቆም አስጊ ሆኗል ብሏል። በየመን እየተካሄደ ያለው የተባበሩት መንግስታት መርሃ ግብሮች በገንዘብ እጥረት ምክንያት ማቋረጥ ማለት ብዙ ቤተሰቦችን ድጋፍ ሳያገኙና መሰረታዊ የኑሮ ፍላጎቶችን ሳያሟላላቸው ሜዳ ላይ መተው ነው ብለዋል። ባለፉት 10 ዓመታት ውስጥ UNHCR ከኳታር በጎ አድራጎት ድርጅት 45 ሚሊዮን ዶላር ያህል መቀበሉ። ቀጣይ በሆነ መረጃም ዜና ኳታር። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቋሚ ኮሚቴ UNHCR ለየመን ስደተኞች የሚውል 2 ሚሊዮን ዶላር ድጋፍ ከኳታር የበጎ አድራጎት ድርጅት ማግኘቱን አስታወቀም። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ከኳታር በጎ አድራጎት ድርጅት 2 ሚሊዮን ዶላር በጥሬ ገንዘብ ድጋፍ ማግኘቱን አሳውቋል። ይህም በየመን ለረሃብና ችግር ተጋላጭ የሆኑ ቤተሰቦችን ለመደገፍ ይውላል ተብሏል። አሁን ላይ እንደ UNHCR እይታ ከአምስቱ የየመን ቤተሰቦች መካከል 4ቱ የሰብአዊ እርዳታ እንደሚያስፈልጋቸው አሳስበዋል። ይህ ከመሆኑ አንጻር የገንዘብ ድጋፍ መርሃ ግብር እንደ መጠለያ፣ ምግብና የጤና እንክብካቤ ላሉ በጣም አስፈላጊ ለሆኑ የህይወት አድን ድጋፍ ስራ ላይ ይውላል ተብሏል። ድርጅቱም በመግለጫው በየመን ባለው የሰብአዊ እልቂት ምክንያት በሚሊዮን የሚቆጠሩ ሰዎች ከአስከፊው ግጭት ለማምለጥ ሲሉ ከቤታቸው እየሸሹ ባሉበት ወቅት የመጣ የገንዘብ ድጋፍ ነው ሲሉ ለጋሹን አመስግነዋል። ከኮሮና ቫይረስ ወረርሽኝ ጋር ተዳምሮ ድርጅቱን የገጠመው የገንዘብ እጥረት በመኖሩም በሀገሪቱ የሚካሄዱትን እጅግ አስፈላጊ የሆኑ የሰብአዊ እርዳታ መርሃ ግብሮችን እንዳያስቆም አስጊ ሆኗል ብሏል። በየመን እየተካሄደ ያለው የተባበሩት መንግስታት መርሃ ግብሮች በገንዘብ እጥረት ምክንያት ማቋረጥ ማለት ብዙ ቤተሰቦችን ድጋፍ ሳያገኙና መሰረታዊ የኑሮ ፍላጎቶችን ሳይሞላላቸው ሜዳ ላይ መተው ነው ብለዋል። ባለፉት 10 ዓመታት ውስጥ ዩኤንኤችሲአር ከኳታር በጎ አድራጎት ድርጅት 45 ሚሊዮን ዶላር ያህል መቀበሉን እየገለጹ ሲሆን ይህ ተቋም ከድርጅታችን ጋር በመተባበር በግለሰቦች ህይወት ውስጥ ከባድ እና ጠቃሚ ለውጥ ሊያመጣ የሚችል የስራ ሲሆን ለዓለም አቀፍ ድርጅቶች ምሳሌ ይሆናል ብለዋል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ስላዳመጣችሁን እናመሰግናለን። የዩቲዩብ ቻነላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ማልኮም ኤክስ ኢትዮ ቤት በፌስቡክ ሜንሳለን።
በዚህ ተረገጻችን ያገኘው የተለያዩ መረጃዎችን በቀላል ያገኘው